ሰላም ጤና ይስጥልን ዜና እናሰማለን በቅድሚያም አርስቶቹን ከሃዲውን የህዋት ቡድን የሚያውግስ ሰልፍ በሐዋሳ ከተማ ተካሄደ ጠቅላይ ሚኒስትር አብይ የምዕራብ ትግራይ ክልል ቀጠና ነፃ መውጣቱን አስታወቁ ጁንታውን የህዋት ቡድን የሚያውግስ ሰላማዊ ሰልፍ በኦሮሚያ ክልል በተለያዩ ከተሞች እየተካሄደ ነው በአዲስ አበባ የህዋ ጽንፈኛ ቡድን ያሰማራቸው 242 ግለሰቦችና በርካታ የጦር መሳሪያዎች በቁጥጥር ስር ዋሉ ፓርላማው የዶክተር ደብረጽዮን ገብረ ሚካኤልን ጨምሮ የ38 ግለሰቦችን የለመከሰስ መብት አነሳ ወደ ዝርዝር ዜናዎቻችን እናልፋለን አብራችሁን ቆዩ ለቻናላችን አዲስ የሆናችሁ ሰብስክራይብ የሚለው ምልክት በመጫን ዘወትር የምንለቃቸው ቪዲዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን መጫ አትርሱ ከሀዲው የህወሀት ቡድን በመከላከያ ሰራዊት ላይ የወሰደውን ጥቃት የሚያወግዝ ሰልፍ በሐዋሳ ከተማ ተካሄደ በሰላማዊ ሰልፉ ከሲዳማ ክልል ሁሉም ወረዳዎች የተወጣጡ የህብረተሰብ ክፍሎች ተሳትፈውበታል ሰልፈኞቹ ካሃዲው የህወሓት ጁንታ ቡድን በመከላካያ ሰራዊት ላይ ያደረሰውን ጥቃት መፈክሮችን በመያዝ እያወገዙም ነው ከመፈክሮቹ መካከል በመከላካያ ሰራዊታችን ላይ ከሀዲው ጁንታ የህወሀት ቡድን የወሰደውን እርምጃ እንቃወማለን ከመከላከያ ሰራዊታችን ጎን ሆነን የሚጠበቅብንን ድጋፍ ሁሉ እናደርጋለን የሚሉና ሌሎችም መፈክሮችን አሰምተዋል ሰልፈኞቹ ለመከላከያ ሰራዊቱ ያላቸውን አጋርነትም ገልጸዋል ጠቅላይ ሚኒስትር አብይ አህመድ የሀገር መከላከያ ሰራዊቱ በወሰደው እርምጃ የምዕራቡ የትግራይ ክልል ቀጠና ነጻ መውጣቱን አስታወቁ ጠቅላይ ሚኒስትሩ በፌስቡክ ገጻቸው ባሰፈሩ ጽሁፍ በዚያ ቀጠና ሰራዊቱ ሰብአዊ እርዳታና አገልግሎት እየሰጠ መሆኑን ጠቅሰው ነጻ ባወጣቸው አካባቢዎች ህዝቡን እየመገበ እያከመና እየተንከባከበ ነው ብለዋል ለስግብግቡ ጁንታ ግፍ ስትንፋሱ ጭካኔ ነብሱ ነው ያሉት ጠቅላይ ሚኒስትሩ ጀግናው የመከላከያ ሰራዊት ሽራሮን ሲቆጣጠር እጅና እግራቸውን የፊጥኝ ታስረው የተረሸኑ የመከላከያ አባላትን ማግኘቱን ገልጸዋል ጭካኔው ልብ ሰባሪ እንደነበር በማውሳትም ዓላማው ኢትዮጵያን መስፈር እንደሆነም አንስተዋል በጽሁፋቸው ኢትዮጵያ ከአልማዝ የጠነከረች መሆኑ አላአላወቁም ያሉት ጠቅላይ ሚኒስትር አብይ የጁንታው ዓላማ ሰራዊቱንና ህዝቡን አስቆጥቶ ለበቀል እርምጃ ማነሳሳት እንደሆነም አስረድተዋል። ኢትዮጵያ ልበሰፊ ሰፊ ህዝብና ሰራዊት አላት ነው ያሉት ጠቅላይ ሚኒስትሩ በየቦታው ከዚህ የከፋ ጭካኔና ግፍ ሊያጋጥም እንደሚችል በመጥቀስም የአሁኑ ግን ለዚህ ጁንታ የመጨረሻ መሆኑን ነው የገለጹት ጥንቃቄው ሙት ይዞ እንዳይሞት በመሆኑ በመፍጠን የተረፉትን መታደግና ግፍ የተፈጸመባቸውንም ለዓለም ማጋለጥ እንደሚገባ አጽኖ ሰጥተው አስረድተዋል ጁንታውን የህወሀት ቡድን የሚያወግዝ ሰላማዊ ሰልፍ በኦሮሚያ ክልል በተለያዩ ከተማዎች ተካሄደ በዚህም በጅማ በአጋሮ በበደሌ በምስራቅ ሀረርጌ በጉጂ ዞን ጎሮ ዶላ ወረዳ በጅማ ዞን ጌራ ወረዳ እና በአርሲ ዞኖች የተለያዩ ወረዳዎች የተካሄደው ጁንታውን የህወሀት ቡድን የሚያወግዝ ሰላማዊ ሰልፎች በሰላም ተጠናቀቁ በሰላማዊ ሰልፉ ላይ የሀገር መከላከያ ሰራዊትንና ጠቅላይ ሚኒስተር አብይን እንደግፋለን ኦነግ እና ጽንፈኛው የህወሀት ቡድን የኢትዮጵያ ህዝብ ጠላቶች ናቸው በህወሀት የጥፋት ኃይሎች ላይ እየተወሰደ ያለውን ህግን የማስከበር እርምጃ ተጠናክሮ መቀጠል አለበት የሚሉ መፈክሮችም ተሰምተዋል በኦሮሚያ ክልል በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪ አቶ አዲሱ አረጋው ሰላማዊ ሰልፉ ቡድኑ በሰሜን እዝ ላይ የፈጸመውን ጥቃት እና ለጀግናው የመከላከያ ሰራዊት ያላቸውን ድጋፍ ለማሳየት ያለመ መሆኑን ጠቁመዋል ከሰልፎቹ መጠናቀቅ በኋላም የተለያዩ የህብረተሰብ ክፍሎች ለጀግናው የመከላከያ ኃይላችን የተለያዩ ድጋፎችን በአይነትና በገንዘብ በመስጠት ላይ ይገኛሉ ነው ያሉት ከዚህም ባለፈ በኦሮሚያ ክልል የሚገኘው አስር የደም ባንኮች ደማችን ለመከላከያ ሰራዊታችን በሚል መሪ ቃል የደም ልገሳ እየተደረገ መሆኑንም ተናግረዋል ሰልፈኞቹ የጁንታው የህወሀት ቡድን በሰሜን የመከላከያ ሰራዊት አባላት ላይ የፈጸመውን ክህደት አውግዘዋል ነዋሪዎቹ ዛሬ በጅማ ስታዲዮም በመገኘት ነው ህወሀት በሰሜን እዝ መከላከያ ሰራዊት አባላት ላይ የፈጸመውን ጥቃት ያወገዙት በሰሜን እዝ የመከላከያ ሰራዊት አባላት ላይ የፈጸመው ክህደት ፍጹም ተቀባይነት የሌለው ነው ብለዋል በመሆኑም መንግስት የጥፋት ሴራን አንግቦ መከላከያ ሰራዊትን በማጥቃት ሀገርን ለመበተን እየተንቀሳቀሰ ባለ የጁንታ ቡድን ላይ አስፈላጊ እርምጃ በመውሰድ የሀገሪቱን ሰላም እንዲያስከብር ጠይቀዋል ከዚህም በተጨማሪ ለመከላከያ ሰራዊት አስፈላጊውን ድጋፍ ለማድረግ ዝግጁ መሆናቸውንም ገልጸዋል የጅማ ከተማ ከንቲባ አቶ ትጃኒ ናስር ብርድና ቁርስ አይበግራቸው ህግን ለማስከበር ተጋዶ እያደረጉ ላሉ የመከላከያ ሰራዊት አባላት ያላቸውን ክብርና አድናቆት ገልጸዋል በአዲስ አበባ ከተማ ትርምስ ለመፍጠር የህዋ ጽንፈኛ ቡድን ያሰማራቸው 242 ግለሰቦችና በርካታ ህገወጥ የጦር መሳሪያዎች በቁጥጥር ስር መዋላቸውን የአዲስ አበባ ከተማ ፖሊስ ኮሚሽን ገለጸ የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አርጋው በወቅታዊ ጉዳይ ላይ በሰጡት መግለጫ የአዲስ አበባ ፖሊስ ኮሚሽን ባለፉት አምስት ቀናት ውስጥ የተለያዩ የጦር መሳሪያዎችን በቁጥጥር ስር መዋሉን አስታውቀዋል የጦር መሳሪያዎቹ በፍተሻ በብርበራ እና በየስርቻው ተጥለው የተገኙ ናቸው ብለዋል በዚህም 18 ቦምቦች ሁለት ፈንጂ አንድ ጸረ ተሽከርካሪ 97 መገናኛ ሬዲዮ 22 የትከሻ ሬዲዮ በፍተሻ ና በብርበራ ያተያዘ መሆኑን ኮሚሽነር ጌቱ አርጋው ዛሬ በሰጡት መግለጫ ተናግረዋል በተጨማሪም 2686 የክላሽ ጥይቶች 1942 የሽጉጥ ጥይቶች አንድ ጂፒኤስ አራት የጦር ሜዳ መነጽር አንድ ላውንቸር በአጠቃላይ 744 የጦር መሣሪያዎችና 4628 ጥይቶች በቁጥጥር ስር መዋላቸውን አስታውቀዋል 131 ሲም ካርዶች 6 የውጭ ስልክ መጥለፊያ 74 የጸጥታ ደንብ ልብስ 3 ሳይለንሰር 600 ተንቀሳቃሽ ስልኮች መያዛቸውንም ገልጸዋል እንዲሁም የህዋ ጽንፈኛ ያሰማራቸው 242 ግለሰቦች ትርምስ ለመፍጠር ሲንቀሳቀሱ ተደርሶባቸው በቁጥጥር ስር መዋላቸውንም አስታውቀዋል ኮሚሽኑ ከፌዴራል ፖሊስና ከህብረተሰቡ ጋር በመተባበር የመዲናዋን ሰላምና ጸጥታ ለማረጋገጥ እየሰራ መሆኑን በመግለጽ የህብረተሰቡ ትብብር ተጠናክሮ እንዲቀጥል ጠይቀዋል ከወቅታዊ የጸጥታ ሁኔታ ጋር ተያይዞ በከተማዋ ምንም አይነት ችግር እንዳይከሰቱ ህብረተሰቡ አካባቢውን በንቃት ከመጠበቁ በተጨማሪ መረጃና ጥቆማ በመስጠት ሊያጋጥሙ የሚችሉ ችግሮችን አስቀድሞ በማምከን እያደረገ ያለውን ትብብር አጠናክሮ እንዲቀጥል ኮሚሽነር ጌቱ ጥሪ አቅርበዋል ፓርላማው የዶክተር ደብረጽዮን ገብረ ሚካኤልን ጨምሮ የ38 ግለሰቦች ያለመከሰስ መብት አነሳ ፓርላማው ያለመከሰስ መብታቸውን ያነሳባቸው ስምንት የህወሀት አባላት አንደኛው ዶክተር ደብረጽዮን ገብረ ሚካኤል ሁለተኛው አቶ አስመላሽ ወልደ ስላሴ ሶስተኛው አቶ አባይ ጸሐዬ አራተኛ አምባሳደር ዶክተር አዲስ አለም ባሌማ አምስተኛ አቶ ጌታቸው ረዳ ስድስተኛ አቶ አጽብሃ አረጋዊ ሰባተኛ አቶ ታደሰ ኃይሌ ስምንተኛ ዶክተር መብራቱ መለሰ ዘጠነኛ ወይዘሮ ለምለም ሀድጎ አስረኛ አቶ ገብረ እግዚአብሔር አርያ አስራ አንደኛ አቶ ሀልፎም ግደይ አስራ ሁለተኛ አቶ ሀዱሽ ሀዛነው አስራ ሶስተኛ ወይዘሮ መብራት ገብረ ጊዮርጊስ አስራ አራተኛ ወይዘሮ ሙሉ ገብረ እግዚአብሔር አስራ አምስተኛ ወይዘሪት ልእልቲ ጸጋዬ አስራ ስድስተኛ ወይዘሮ ማሚት ተስፋዬ 17ኛ ወይዘሮ ማና አብርሃ 8 ኛ አቶ ካላዩ ገብረ ህይወት 19ኛ አቶ ጌዲዮን ኃይለ ስላሴ መምህር በረሄ ዘግታ 21 አንደኛ አቶ ታደለ አሰፋ 22 ሁለተኛ አቶ ነጋ አሰፋ 23 ሶስተኛ ወይዘሮ ናፈቁሽ ደሴ ሀያ አራተኛ ወይዘሮ ሽሻይ ኃይለ ስላሴ 25 ወይዘሮ አልማዝ አርአያ 26ኛ ወይዘሮ አሰለፈች በቀለ 27ኛ ወይዘሮ አስቴራ ማረ 28 ተኛ አቶ ዓለም ሰገድ ወረታ 9 ኛ ዶክተር አድህና ኃይለ 30 አቶ ኪሮስ ወልደ ሚካኤል 31ኛ አቶ ሹብዬ ገብሬ 32ኛ አቶ ካሳይ ጉክሳ 33ኛ ወይዘሮ አበራሽ አድማሱ 34ኛ አቶ ዮሐንስ በቀለ 35ኛ አቶ ዳኞ በለጠ 36ኛ ወይዘሮ ጽዋሃብ ታደሰ 37ኛ አቶ ዊንታ ተክሉና 38ኛው አቶ ግርማይ ሻዲ ናቸው ግለሰቦቹ የተጠረጠሩባቸው ወንጀሎችም ጦር መሳሪያ ይዞ በማመዝ የሀገር መከላከያን በመውጋትና በሌሎችም ተያዥ ወንጀሎች ላይ ዋና አድራጊ መሆናቸው ታውቋል